የሳይበር ደህንነት ስጋት ዓለማችን አሁን ላይ እየተጋፈጠች ያለው ፈተና ነው። የሳይበር መንታፊዎች በሀገራት ከፍተኛ ተቋማት ላይ ያነጣጠረ የሳይበር ጥቃት በየጊዜው በማድረስ ሀገራት ስጋት ውስጥ እንዲወድቁም እያደረጉ ይገኛሉ። ይህንኑ ተከትሎ የዓለም ሀገራት አሳሳቢ ከሆነው የሳይበር ጥቃት ራሳቸውን ለመከላከል ዘመኑ የሚመጥነውን የቴክኖሎጂ ክህሎት የተጎናጸፉ ባለሙያዎችን ለማፍራት ሰፊ ስራ በመስራት ላይ እንደሆነ ይገለጻል። እነዚህ ባለሙያዎች የሳይበር ጥቃት በተቋማት ላይ እንዳይፈጸም መከላከል ላይ አትኩረው ይሰራሉ። የዓለም አቀፍ ስጋት የሆነው ይሄው የሳይበር ጥቃት በኢትዮጵያ ላይም ለተከታታይ ዓመታት ሲሰነዘር ቆይቷል። ታዲያ ሀገሪቱ ይህንን ለመከላከል ባለሙያዎችን በማፍራትና የተቋማትን ደህንነት ለማረጋገጥ የሚያስችሉ ተግባራትን በማከናወን ላይ ትገኛለች። የኢንፎርሜሽን መረብ ደህንነት አስተዳደርና የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በጋራ በመሆን ልዩ ተሰጥኦ ላላቸው ተማሪዎች ያዘጋጁት የመጀመሪያው ዙር የሳይበር ደህንነት የክረምት ስልጠና መርሃ ግብር ተጀምሯል። ተማሪዎቹ በቆይታቸው የሳይበር ደህንነትን አስመልክቶ የተለያዩ የተግባር ተኮር ስልጠናዎች የሚሰጣቸው መሆኑን የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር አቶ ሰለሞን ሶካ ገልጸዋል። በሳይበር ምህዳር ላይ የተፈጠረው ያልተቋረጠ እድገት እና የቴክኖሎጂዎች በየጊዜው መራቀቅ የሳይበር ደህንነትን የማረጋገጥን ጉዳይ ከታች ጀምሮ ልዩ ተሰጥኦ ያላቸው ታዳጊዎች እየተኮተኮቱ እየለሙ መሄድን ወሳኝ ያደርገዋል። የሰመር ካምፕ ፕሮግራም በዘርፉ የራሳቸው አቅም የፈጠሩና የተወሰነ ድጋፍ ብቻ የሚያስፈልጋቸውን ባለተሰጥኦዎች በአንድ ማዕከል ሆነው የተለያዩ ስራዎችን የሚሰሩ ይሆናል። በአጠቃላይም 60 ባለልዩ ተሰጥኦ ታዳጊ ወጣቶች በዚህ ሰመር ካምፕ ላይ ተሳታፊ ይሆናሉ። በመርሃ ግብሩ ላይ የተገኙት የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል በበኩላቸው መርሃ ግብሩ ልዩ ተሰጥኦ ያላቸውን ታዳጊዎች የሚያበረታታና ለአዳዲስ የፈጠራ ሀሳቦች እድል የሚሰጥ መሆኑን ጠቅሰው ታዳጊዎቹ የሀገር ሉዓላዊነትን ለመጠበቅ በሚደረገው ጥረት የበኩላቸውን ሊወጡ እንደሚገባ አሳስበዋል። ኢትዮጵያ በዚህ ጉዳይ ላይ የዘገየች የሚመስለውን ገጽታዋን በትልቁ ሊቀየር የሚችልና ምናልባትም ያሉንን እምቅ አቅሞችና እድሎች አቀናጅተን መጠቀም ከቻልን የእናንተን ፈለግ የተከተሉ ወጣቶችን ወደ ምህዳሩ ማምጣት የሚቻልበትን እድል የሚፈጥር ስለሆነ ትልቅ በር ከፋች የሆነ አጋጣሚ አድርጌ እወስዳለሁ። መነሻችሁ ኢትዮጵያ ትሆናለች፣ መዳረሻችሁ ግን ዓለም መሆን ይኖርበታል ብዬ አምናለሁ። ፕሮዳክቶቻችሁ ሰርቪሶቻችንን የሚያዘምኑ የሳይበር ምህዳራችንን በብቃት ለመጠበቅ ሉዓላዊነታችንን ለማስከበር በምናደርገው ጥረት እሴት የሚያክል ሊሆን ይችላል። ታዳጊዎቹ በፈጠራ ስራዎች ላይ ትኩረት በማድረግ ከቴክኖሎጂ ጥገኝነት የተላቀቀች ኢትዮጵያን እውን ለማድረግ በትጋት መስራት እንደሚገባቸው የኢኖቬሽንና ቴክኖሎጂ ሚኒስትር ዴታ ዶክተር ባይሳ በዳዳ አመላክተዋል። የሳይበር ደህንነቱ የተጠበቀ መሰረተ ልማት አይበገሬ መሆን የግድ ነው። የምታገኙት እውቀት በፈጠራ ስራዎች ላይ በመትጋት ራሳችሁና ሌሎች እህት ወንድሞቻችሁ የምትጠቅሙበት የሳይበር ደህንነት የጠበቀ ከቴክኖሎጂ ጥገኝነት የተላቀቀች ሀገር ይሁን ለማድረግ ብርቱ ጥረት እንድታደርጉ አሳስባለሁ። የመጀመሪያው ዙር የሳይበር ደህንነት የክረምት ስልጠና የሚወስዱ ታዳጊዎች በሳይበር ምህዳር በሀገር ላይ የሚሰነዘሩ ጥቃቶች ለመከላከልና የሀገሪቱን የቴክኖሎጂ አቅም የሚያጎለብቱ ግኝቶችን ለማበርከት ተግተው እንደሚሰሩ ገልጸዋል። መስራት የምፈልገው ሳይበር ሴኩሪቲ ላይ ነው። ሳይበር ሴኩሪቲ ሲባል ደግሞ አለማችን ላይ በጣም ትልቅ አደጉ የሚባሉ አንደኛው እንትናችን ነው ሳይበር ሴኩሪቲ ላይ ነው። ስለዚህ ይህንን ኢትዮጵያን የተሻለ ቦታ በእንደዚህ መልኩ የተሻለ ቦታ ነው። ቴክኖሎጂ ምን ያህል ለሀገሪቱ ምን ያህል ጠቀሜታ እንደሆነ ማሳየት እፈልጋለሁ እና ራሴን በዚህ መለወጥ እፈልጋለሁ። በጣም ክፍተት አለብን እና እንደዚሁ እኛ ካልደፈን ነው እዚህ እያሻሻልን ካልመጣ ሴኩሪቲያችንን ካልሰራን እንጠቃለን እና ራሳችን መስራት ደግሞ አለብን። ሶፍትዌሮች ነው እነሱ የሚሰሩትን የምንጠቀም ከሆነ እነሱ የሰሩት ስለሆነ ሀክ ያደርጉታል። እኛ እዚህ ሶፍትዌር ዴቨሎፕመንት የሚባል ዲፓርትመንት አለ፣ እኛ የምንሰለጥ ነው። እነሱ እንደዚህ ይሰራሉ። ሳይበር ሴኩሪቲ ውስጥ የሚሰሩት ደግሞ ዲፌንድ ያደርጋሉ። የመጀመሪያው ዙር የሳይበር ደህንነት የክረምት ሰልጣኞች ለሶስት ሳምንታት በሳይበር ደህንነት ዙሪያ ያተኮሩ የተለያዩ ተግባር ተኮር ስልጠናዎች የሚወስዱ መሆኑም ተመላክቷል።